ሰላም እንዴት አደራችሁ እንዴት ዋላችሁ እንዴት አመሻችሁ እንዴት አደራችሁ በተለያየ ዓለማት የምትገኙ ቤተሰቦቻችን አሜን እግዚአብሔር ስም የተመሰገነ ይሁን ነግቶ የቁርስ መገባችን ጀምረናል የዛሬን የቁርስ መራሃ ግብር የአበበች ተክለ ማርያም ወይም በክርስትና ስሟ እህተ ማርያም የተኛመት የምታምሳተለም የአበማረች የዛሬን የቁርስ መራሃ ግብር አብልቶናል አሜን ነፍስ ማርያም ነፍሳቸው ባገረገው ዛሬ ቤተሰቡ እድሜ ጤና ይስጥልና አመሰግናለን የተለያዩ ፕሮግራሞች ሲኖራቸው ሀዘን፣ ደስታ፣ ሰርግ፣ ልደት እንደዚህ ሁላ ላይ ከሚኖሩ እናት አባቶች ወንድሞቻችሁ ጋር አንድ ላይ ማሰብ ትችላላችሁ። በ0911112752 ወይም በ0949465946 ደውሉ፣ ታገኙናላችሁ። ቦታው ጎጃም በረንዳው ለገብት ፊት ለፊት ነው። የአበበች ተክለ ማርያም ወይም በክርስትና ስሟ እህተ ማርያምን ነፍስ ይማርልን ነፍሳቸውን በአጸደ ገነት ያኑርልን ፈጣሪ ነፍስ ይማርልን ነፍስ ይማርልን ቤተሰቡን እድሜ ጤና ይስጥልን ነፍስ ይማር አበበች ተክለ ማርያም ወይም በክርስትና ስሟ እህተ ማርያም የስድስተኛ ዓመት የሞት ዓመት መታሰቢያ ምክንያት በማድረግ የዛሬን የቁርስ መርሃ ግብር አብልቶናል። አሜን ነፍስ ይማርልን ነፍሳቸውን በአጸደ ገነት ያኑርልን። እናመሰግናለን። እንደዚህ ሀዘን፣ ደስታ፣ ሰርግ፣ ልደት፣ ሃይማኖታዊ መንፈሳዊ በዓሎች ሲኖሩ ጉራ ላይ ከሚኖሩ እናት አባቶች ወንድሞቻችሁ ጋር አንድ ላይ ማሳለፍ ትችላላችሁ። በ0911112752 ወይም በ0949465946 ደውሉ፣ እኛን ታገኙናላችሁ። ቦታው ጎጃም በረንዳ ወለጋ ወዴ ፊት ለፊት ነው። የአበበች ተክለ ማርያምን በክርስትና ስሟ እህተ ማርያም ነፍስ ይማርልን ነፍሳቸውን በአጸደ ገነት ያኑርልን ቤተሰቡን እግዚአብሔር ይስጥልን ነፍስ ይማርልን።